ሶስተኛው የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ በአጠገባቸውም አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ እሳት ገደሉ ብሎ ነገረው። ይሄ የመጀመሪያው ዜና ነው። ኢዮብ ምንም ባልጠበቀበት ጊዜ በሬዎችና አህዮች አብረው ተሰማርተው ነበር። ልጆች እንደምታውቀው በታላቅ ወንድማቸው ቤት ይበሉና ይጠጣሉ። ግን በሜዳ ደግሞ ተሰማርተው የነበሩት በሬዎችና አህዮች አንድ ላይ ተሰማርተው ነበረ። አደጋ ጣዮች መጡ፣ እረኞቹን ገደሏቸው በሰይፍ ስለት፣ በሬዎቹንና አህዮቹን ወሰዱ ብሎ ነገረው። ቁጥር 16 ገና እርሱ እየተናገረ እያለ ገና እሱ ተናግሮ ሳይጨርስ ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች፣ እኔም እነግርህ ዘንድ ብቻዬን መጣሁ አለው። ዋው! ገና ያንን አሰላስሎ ሳይጨርስ ገና ትራውማው ሳይወጣለት ገና ሳይተነፍስ ሌላው ደግሞ መጣና እርሱም ገና ሲናገር ሌላ መጥቶ ቁጥር 17 ከለዳውያን በሶስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸው፣ ብላቴኖቹን በሰይፍ እሳት ገደሉ፣ እኔም እነግርህ ዘንድ ብቻዬን አምልጬ መጣሁ። እስቲ አስቡት፣ ራሳችሁን በኢዮብ ጫማ ውስጥ አድርጉ እህት ወንድሞቼ። ኢዮብ በጽድቅ እየኖረ በአንድ ጀንበር ከመቅጽበት በእንዲህ አይነት አስደንጋጭ የዜና ውርጅብኝ ያለውን ሁሉ አጣ። አሁን እስከ ቁጥር 17 መጨረሻ ድረስ ንብረቱ በሙሉ ወድሟል። ኢዮብ ስለ ኢዮብ ንብረት ስንነጋገር አንዳንድ ኢዮብ የነበራቸውን ንብረቶች ወደ ገንዘብ ቀይሮ በዚህ ዘመን ስንት ሊያወጣ ይችላል ብለው የሚወካከሩ ሰዎች አሉና ኢንተርኔት ላይ ቼክ ማድረግ እንደምትችሉት ከ55 እስከ 60 ሚሊዮን የአሜሪካ ዶላር የሚገመት ሀብት ነው ይላሉ። ፕሪሳይስ ይሁን አይሁን ግድ የለም፣ እሱ ላይ ተመስርተን የምንወስነው ነገር ስለሌለን፣ ግን እስቲ ይሁን ብላችሁ አስቡት። ከ55 እስከ 60 ሚሊዮን የሚገመት ንብረት በዚህ ቅጽበት ቡቡቡ ብሎ ከእጁ ውልቅ። ገና እሱን አስቦ አሰላስሎ ሳይጨርስ ቁጥር 18 ገና እሱ ሲናገር ሌላ መጥቶ ወንዶች ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። እነሆ አውሎ ነፋስ ከምድረ በዳ መጥቶ ቤቱን አራቱን ማዕዘን መታው፣ ብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አምልጬ መጣሁ አለው። ኢዮብ ያለበትን ትራውማ ያለበትን ድንጋጤ እናንተ አስቡልኝ ወገኖች። ነገር ግን ኢዮብ እንደዚህ አለ። ቁጥር 21 ላይ ቁጥር 20 ላይ ልጀምር። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይ ተደፍቶ ምን አለ? ሰገደ። ከዛ እንደዚህ አለ። የምፈልገው እሱን ነው። እነዚህም ባላንሶች ተመልከቱልኝ። ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴን እሄዳለሁ። ይህ አስተሳሰቡን እንዴት እንደሚያይ እግዚአብሔር የሰጠኝ ንብረቴ ሁሉ በመወለዴና በመሞቴ መካከል ያሉ እግዚአብሔር ባደራ የሰጠኝ ነው። ባዶን ነው የመጣሁት፣ ባዶን ወደ እርሱ መለሳለሁ። እንዴት ልብ የሚያሳርፍ አስተሳሰብ ነው ወገኖቼ። ከዛ ይቀጥላል። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ይህ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። በጣም ባላንስድ የሆነ ሚዛናዊ የሆነ እይታ ነው ያለው። በርካቶቻችን ግን የምንመራበት አስተሳሰብ ምንድነው ብትሉኝ እግዚአብሔር ሰጠ የሚል ብቻ ነው። ብዙ ሰው ዛሬ እግዚአብሔርን ከሰጪነቱ ውጪ ማሰብ አይፈልግም። እኛ የምንፈልገው ምርጥ የምንላቸው ቅድም እንዳልኳቸው ጥሩ የምንላቸው ሪዛልት የምንላቸው ነገሮች ከህይወታችን ከጎደሉ ስለ እግዚአብሔር ያለን ስዕል ይበላሻል፣ ስለ ክርስትና ያለን ስዕል ይበላሻል፣ ስለ እግዚአብሔር ቤት ያለን ስዕል ይበላሻል፣ ስለ ራሳችን ያለን ስዕል ይበላሻል። ምን አጠፋው? ምን በደልኩት? መከራ ዛሬ የእምነት ማጣት ወይም በእግዚአብሔር ያለ መወደድ ምልክት ተደርጎ ይነገራል። መከራ ያለ ማመን፣ እግዚአብሔርን ያለ መውደድ እንጂ እግዚአብሔር አዎ ይሰጣል፣ ደግሞስ እግዚአብሔር ይነሳል።
በሁለቱም እግዚአብሔር የተባረከ ይሁን። ለምን? እግዚአብሔር ለኛ ከሁሉ የሚበልጥብን ስጦታችን ነው። የማይወሰድብን ወገኖቼ፣ የማይወሰድብን ስጦታ ለኔና ለናንተ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ብዙ ሰው ግን ይሄን አይፈልግም። ለምን? ተነግሮናል። ዛሬ እግዚአብሔር የተሳለልን ሰጪ ብቻ ተደርጎ ነው። ብዙዎቻችን የምንመራበት የዚህ ዘመን ከዚህ አንፃር የምንመራበት ስለ መለኮታዊ መረዳት ምንድነው ብትሉኝ፣ ልክ የኢዮብ ሚስት ያላት አይነት መረዳት። የኢዮብ ሚስት እንደምታውቁት ልክ እንደ ኢዮብ ሁሉ ሀብቷን ልጆቿን በአንድ ጀንበር ያጣች ሰው ናት። ሐዘኗ ይገባኛል። ከዛ እንደዚህ አለች ቁጥር 9 ላይ ሚስቱ ምዕራፍ 2 ቁጥር 9 ላይ እንደዚህ አለች፣ ሚስቱን እስካሁን ፍጽምነትን ይዛልን? እግዚአብሔርን ስደብና ሙት አለችው። ዳግመኛ እግዚአብሔር ጥቂት ወራት ደጅ ጠናለሁ፣ ዳግመኛ መከራውን እታገሰዋለሁ፣ የቀድሞ ኑሮዬን ተስፋ አደርጋለሁ ትላለህን? እንደዚህሳ እንዳትል ከዚህ ዓለም እነሆ ስም አጠራር ጠፋ፣ ሴቶች ልጆችና ወንዶች ልጆች ሞቱ። እኔ 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ሳይጠቅሙኝ በከንቱ ደከምኩ አለች። አንተም በመግል ተውጠ በትል ተከበህ ትኖራለህ፣ ሌሊቱን ሁሉ ስታዛብር ታድራለህ። እኔ ግን እየዞሩ እቀለውጣለሁ፣ ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። በድካሜ በእኔ ላይ ካለ ከችግሬም አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል ተናግረኸው ሙት አለችው። አያችሁ፣ የኢዮብ ሚስት ምንድነው እንደዚህ ያናገራት? እርሷም ላይ መከራ አለ፣ ባሏም ላይ መከራ አለ። ግን የባሏ መከራ እንደምታውቁት በዚህ ጊዜ በቁስል ሁሉ ተመቷል ሰውነቱ፣ ክፍሉን ሳነብ እንዳያችሁት። ግን የእርሷ መከራ ከባሏ መከራ ለምን ከበደ? 2 ምክንያቶች እዚህ ተጠቅሰዋል። አንደኛ ንብረቷን ያየችው ከራሷ ጥቅም አንጻር ነው። መቼም 9 ወር ሳረግዝ ሳጠባ ሳምጥ ብላ ስትናገር እናትነትን ለሚያቅ የልጆቻችን እናት ያለፉበትን መንገድ ለምናቅ ለሁላችን ልብ የሚነካ ነው። የእናትነት መስዋዕትነት መቼም በምንም ቃል ልነገር አይችልም። ነገር ግን እሱ እንዳለ ሆኖ በሱ ቢሆን ኖሮ የምትናገረው እኔ እረዳታለሁ፣ ይገባኛል። ግን ያንን እንዴት ተረዳችሁ? ልጆቼ ሳይረቡኝ ሳይጠቅሙኝ ምንም ሳያደርጉልኝ ጉዳዩን የራሷ ጥቅም አደረገችው። የመጀመሪያው ስህተት እሱ ነው፣ መከራውን ያከበደባት። ሳይረቡኝ እንደዛ ለፍቼ ሳልጠቀምባቸው ምንም ሳይረቡኝ ብላ ነው የምትከራከረው። አንደኛ። ሁለተኛ የምታዩት ክፍተት ምንድነው? መከራው ለሷም ለኢዮብም እኩል የመጣ ይልቁኑ ደግሞ ከንብረታቸው በተጨማሪ ከልጆቻቸው በተጨማሪ ኢዮብ ሰውነቱ ከራሱ ጸጉር እስከ እግሩ ሁለንተናው በቁስል ተመቶ ኢዮብ በባሰ መከራ እየተሰቃየ ቢሆንም ለሷ ግን መከራው ለምንድነው የከበዳት ካላችሁኝ፣ ከመከራው በላይ መከራውን የምትረዳበት የተረጎመችበት የተገነዘበችበት መንገድ ራሱ መከራ ሆኖባታል። መከራው መከራ ነው። እሷ መከራውን ጆን አድርጋ መከራውን አግዛ ከመከራው ጋር አብራ መከራው የምላትን ልክ አንተ ትክክል እያለች ራሷን በሙቀጫ ውስጥ አስቀምጣ ከመከራው ጋር ስለምትወቅጥ ከመከራው ጋር በራሷ ላይ ሃርድ ስለሆነች ራሷን ብሌም ስለምታረግ ራሷን ስለምትወቅስ በራሷ ላይ አመለካከቷ ስለተበላሸ በእግዚአብሔር ላይ ስለተበላሸ በባሏ ላይ ስለተበላሸ ወገኖች ሆይ ከመከራው በባሰ መከራውን የተረዳችበት መንገድ መከራ ሆኖባታል። አመለካከቷ መከራ ሆኖባታል። የኢዮብ ሚስት ዛሬ የብዙ ሰው ህይወት እንደዚህ ነው ወገኖች። ከመከራው በላይ አመለካከቱ መከራ የሆነበት ብዙ ሰው አለ። በመከራ ውስጥ በሚያልፍበት ጊዜ ይሄ የተዛባ አመለካከት ካለ በመከራ ውስጥ ሐሰት ማድረግ፣ በመከራ ውስጥ ማመስገን፣ በመከራ ውስጥ እግዚአብሔርን መታመን፣ በመከራ ውስጥ ነገን ተስፋ ማድረግ፣ በመከራ ውስጥ የእግዚአብሔርን ሐሳብና ፈቃድ መፈለግ ይከብዳል። በርካቶች ዛሬ ይህን አይነት ሚዛናዊ አመለካከት
የለንም ኢዮብ ያለው እግዚአብሔር ሰጠ እግዚአብሔር ነሳ ስሙ ይባረክ ቢሆንም ባይሆንም እግዚአብሔር እኩል መልካም ነው ብሎ የሚያምን እግዚአብሔርን በዚህ ምድር ነገር ሳይሆን በቀራንዮ መስቀል ላይ በክርስቶስ ኢየሱስ በሰራው ለኛ ያለውን ፍቅር ባረጋገጠበት የመስቀሉ መንገድ እግዚአብሔርን መረዳት አለመቻል የብዙዎቻችን ከባድ ፈተና ነው ወገኖቼ በርካቶቻችን እግዚአብሔርን ሰጪ ብቻ የሚባርክ ብቻ በዚህ ምድር የሚታይ ነገር የሚሰጥ ብቻ አድርገን ስለነዋል ሐዋርያው ጳውሎስ ዛሬ እንግዲህ ያነበብነውን ክፍል ጠቅለልን እናብቃና ሐዋርያው ጳውሎስ ታዲያ ዛሬ በመከራችን ወገኖቼ የእምነትን ማጣት በእግዚአብሔር ያለ መወደድን ማሳያ አይደለም ይለናል እደግመዋለሁ በመከራ ውስጥ ማለፋችን የእምነት ማጣታችንም እንደገና በእግዚአብሔር ያለ መወደዳችንም ማሳያ አይደለም ይለናል ዛሬ በጋራ ባነበብነው ክፍል ላይ እንደተመለከታችሁት ክፍሉ በግልጽ እንደሚናገረው ሮሜ 5 የመጀመሪያዎቹ ቁጥሮች ላይ ጳውሎስ እምነትን በደንብ አረጋግጦልን መሃል ላይ መከራ የሚለውን ሐሳብ ካስገባ በኋላ ወረድ ብሎ ደግሞ ፍቅር ገና ቃላቶቹ ሳለን እግዚአብሔር እንደወደደን ነግሮ መከራን በፍጹም እምነትና እግዚአብሔርን በሚያከብር እምነትና በእግዚአብሔር ፍጹም በመወደድ መካከል አስገብቶ የእምነት ማጣትም ሆነ በእግዚአብሔር ያለ መወደድ ምክንያት አይደለም ብሎ በእምነትና በፍቅር መካከል ሳንድዊች አድርጎ ነው ያቀረበልን እንደምታውቁት እነዚህ ሁለት ሐሳቦችን መረዳት ያስፈልጋል ምዕራፍ 5ን ያነበብነውን ለመረዳት እንደምታውቁት ከሮሜ ምዕራፍ 1 ቁጥር 18 እስከ ሮሜ ምዕራፍ 3 ቁጥር 20 ድረስ ሐዋርያው ጳውሎስ የሰው ልጅ ሁሉ አሕዛብም አይሁድም በእግዚአብሔር ችሎት በእግዚአብሔር የፍርድ ጉባኤ በእግዚአብሔር ፍርድ ቤት አቅርቦ በእግዚአብሔር ፊት በህሊና ፊት በሕጉም ፊት ወንጀለኞች መሆናቸውን አረጋግጦልናል አንድም ጻድቅ የለም አንድም ቅዱስ የለም አንድም እግዚአብሔርን የሚፈልግ የለም ሁሉም ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል ብሎ አሕዛብም አይሁድም ሕግ ያላቸውም ሕግ የሌላቸውም ሁሉም እኩል ወንጀለኞች እንደሆኑ ሞት የሚገባቸው እንደሆኑ የዘላለም ፍርድ የሚገባቸው እንደሆኑ ነግሮናል እስከ ሮሜ ምዕራፍ 3 ቁጥር 20 ድረስ ከሮሜ ምዕራፍ 3 ቁጥር 21 እስከ 4 መጨረሻ ድረስ ደግሞ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ በክርስቶስ ተገልጧል ስለዚህ በኢየሱስ ክርስቶስ በሆነው ቤዛነት በኩል እኛው በጸጋው በእምነት ጸድቀናል ብሎ በተለይ ምዕራፍ 4 ላይ አብርሃምን የእምነት ምሳሌ የእምነት ሲምቦል የእምነት ሞዴል አድርጎ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት እንጂ ጽድቅ ለአብርሃም የሥራው ክፍያ አይደለም ብሎ እግዚአብሔር አምላክ የተገረዘን ስለ እምነት ያልተገረዘንን በእምነት የሚያጸድቅ እግዚአብሔር ነው ብሎ አሕዛብንም አይሁድንም እግዚአብሔር በክርስቶስ ኢየሱስ እንዲሁ በነጻ ስጦታ በጸጋ እንዳጸደቀ እንደሚያጸድቅ ነግሮናል ስለዚህ ምዕራፍ 4 ሲጨርስ በክርስቶስ ጸድቀናል በእምነት ጸድቀናል የእግዚአብሔር ልጆች ሆነናል ለዚህ ነው ምዕራፍ 5 ሲጀምር እንደዚህ ይላል እንግዲህ በእምነት ከጸደቀን ይላል ሲጀምር በእምነት ጸድቀናል ብሎ ስለሚጨርስ በእምነት ከጸደቀን እንግዲህ በእምነት ከጸደቀን ብሎ ሶስት ነገሮችን ይነግረናል አንስቻቸው ነው የሚሄደው አንደኛ ከእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ በእምነት ስለጸደቀን በክርስቶስ ስለጸደቀን ከእግዚአብሔር ጋር ምን አለን ሰላም አለን ሰላም አለን አያችሁ በመከራው ስናልፍ የመጀመሪያው ቁልፍ ነገር ከእግዚአብሔር ጋር ሰላም መሆን ነው ኢዮብ ብዙዎች መጥቶ ሰላሙን እስከረበሹት ድረስ ከእግዚአብሔር ጋር ሰላም ነበረው ሰላም ከእግዚአብሔር ጋር ሰላም የመጀመሪያው ነገር አለን ሰላም አለን ከማን የተነሳ ከክርስቶስ የተነሳ ከሱ ጽድቅ የተነሳ ሁለተኛ የሚያነሳው ነጥብ በርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል ዩሲ ያ ያጸደቀን ጸጋ አጽድቂያቸዋለሁ ቻው ቻው አንድን ስራዬን ጨርሻለሁ የኔ ስራ ማጽደቅ ነበር ቻው ቻው አይደለም ብሎን የሄደው
ያ ያጸደቀን ጸጋ ዛሬም በእምነት ወደዛ ጸጋ ገብተናል፣ በዛ ጸጋ ቆመናል፣ በዛ ጸጋ ተደግፈናል። ሃሌሉያ ሃሌሉያ። ይሄ ወገኖች ሆይ በእናንተ ልብ እንድሰማ በልባችሁ እንዲደርስ ውስጣችሁ እንዲያልፍ ናፍቃለሁ። ያ ያዳነን የታደገን የእግዚአብሔር ጸጋ ዛሬም አቆሞናል፣ ወደዚህ ጸጋ በእምነት ደርሰናል ይለናል። ስለዚህ ጸጋው ደግሞ አያሳፍርም። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል፣ ወደ ጸጋው ገብተናል። ሶስተኛስ በእግዚአብሔር ክብርን ተስፋ እንመካለን። ይህ በክርስቶስ ስለጸደቅን ከእግዚአብሔር ጋር ሰላም አለን። በክርስቶስ ኢየሱስ ጸጋ ቆመናል፣ ወደዚህ ጸጋ ገብተናል። እንደገናስ ደግሞ በእግዚአብሔር ክብር እንመካለን። ልመጣ ባለው ክብር፣ ከፊታችን ባለው ክብር፣ ልንገባበት ባለው ክብር እንመካለን። ለምን? ተስፋው አያሳፍርም። ኢየሱስ ክርስቶስ ጌታ ነው። እንደው ምን ነው ምለው ወደ ቆምንበት በእርሱም ደግሞ ወደ ቆምንበት ወደ ጸጋው በእምነት መግባት አግኝተናል፣ በእግዚአብሔር ክብር ተስፋ እንመካለን ነው ምለው። እንመካለንና ቁጥር 3 እንመካለን ብሎ 4 ነጥብ ቁጥር 3 ይህም ብቻ አይደለም። አያችሁ አንድ አረፍተ ነገሩ ቀጥሎ ተያያዥ ነው ማለት ነው፣ የሚገናኝ ነው፣ አብሮ የሚሄድ ነው። ያው እንዳይረዝምበት የግድ በአያያዥ ቃል ማገናኘት ነበረበት። እንመካለን ይህም ብቻ አይደለም፣ በሌላም እንመካለን። በምን? በመከራችንም እንመካለን ይለናል። ለምን እንደሆነ እመለስበታለሁ ወገኖቼ። በመከራችን እንመካለን። ከዛ ወረድልና ደግሞ ከታች እንደምትመለከቱት ከቁጥር 3 ጀምሮ ወደ ታች ስለ መከራ ካነሳ በኋላ ከእምነት ቀጥሎ የሚያነሳው ስለ ፍቅር ነው። በመከራ ውስጥ ማለፋችን ከመወደዳችን ጋር ግንኙነት የለውም። እግዚአብሔር ጠላቶቹ ሳለን ወዶናል። እግዚአብሔር ገና ሳናውቀው ሳንመርጠው ወዶናል። ሳናውቀው ወዶናል። ጠላቶቹ ሳለን ወዶናል። ይህም ደግሞ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ጠላቶቹ ሳለን ክርስቶስ ሞቶልናል ብሎ በእግዚአብሔር ፍቅር ጉዳይ ምንም ጥያቄ እንደሌለ በመከራ ውስጥም በመናልፈበት ጊዜ በዚያን ጊዜ የእግዚአብሔር ፍቅር በእኛ ላይ እንዳልተለወጠ ያረጋግጥልናል። ነገር ግን በመከራችን እንመካለን። ለምንድን ነው በመከራችን የምንመካው? ወገኖች በመከራችን የምንመካው ለምንድን ነው? በመከራችን አንገታችንን አንደፋም፣ በመከራችን አናፍርም፣ በመከራችን አንሸማቀቅም፣ በመከራችን ወገኖች ሆይ አንፈራም፣ አንሸበርም። በጌታ በእግዚአብሔር ጸጋ ይህ እውነት ወደ እናንተ እንዲደርስ ጸሎቴ ነው። በመከራችንም እንመካለን። ለምን? በመከራችን አናፍርም። ለምን? ተስፋ አንቆርጥም። ለምን? አንደክምም። ለምን? ትጥቃችንን አንፈታም። ለምን? እንመካለን። ይልቁንም ለምን? ውርደት በሚመስል በዚህ መንገድ ውስጥ ክብር ስላለ በመከራችን ወገኖች የምንመካው ለዚህ ነው። ስንጠቀልል እነዚህን የማጠቃለያ ነጥቦች አንስቼ ጨርሳለሁ። በመከራችን የምንመካው ለምን ነው? አንደኛ በመከራችን ውስጥ እግዚአብሔር ክርስቶስን ወደ መምሰል ስለሚያመጣን። እግዚአብሔር በመከራ ውስጥ እና በመከራ በኩል በምናልፍበት ጊዜ በሕይወታችን የሚሰራው መልካም ነገር አለ፣ መለከታዊ የሆነ ነገር አለ፣ መንፈሳዊ የሆነ ነገር አለ ወገኖቼ። ለዚህ ነው ቁጥር 3 እንደዚህ የሚለው። ይህም ብቻ አይደለም ይላል ቁጥር 3 ነገር ግን መከራ ትዕግስትን፣ ኢንዱራንስን፣ ጽናትን እንዲያመጣ አውቀን። መከራ ጽናትን ያመጣል፣ ኢንዱራንስን ያመጣል። በዚህ በወደቀ ዓለም፣ በዚህ በሽብር በተሞላ ዓለም ፈተናን ተቋቁመን ቻሌንጅን ተቋቁመን የምናልፍበትን ጌታችንን የምንጠብቅበትን በአስቸጋሪ ጊዜ የምንጸናበትን ኢንዱራንስ፣ ጽናት፣ ትዕግስት ወገኖቼ ሆይ በመከራ በኩል እንይዛለን። ወደዛ ያደርሰናል፣ ወደ ጽናት ያደርሰናል፣ ወደ ጽናት ያደርሰናል፣ ወደ ትዕግስት ያደርሰናል መከራችን። ከዛስ ትዕግስታችን ደግሞ የተፈተነን ባህሪ፣ እግዚአብሔራዊ ባህሪ፣ ክርስቶሳዊ ባህሪ፣ በመንፈስ ቅዱስ የተሞላ ባህሪ ወደ መድረስ ያደርሰናል። በጽናት ውስጥ በትዕግስት ውስጥ ክርስቶስን ወደ መምሰል፣ እግዚአብሔርን ወደ መምሰል፣ ኢየሱስን ወደ መሽተት። እስቲ አስቡ ከኔ ጋር ላፍታ አስቡ፣ ላፍታ ቅዱሳን ወንድሞቼ እስቲ አስቡ፣ መጽሐፍ ቅዱሳችሁን አስቡ ላፍታ። እስቲ ወደ ብሉይ ኪዳን ተመለሱ። በመከራ ውስጥ ያለፉ አባቶችን እስቲ አስቡ።
እግዚአብሔር እንዴት እንደተጠቀመባቸው እግዚአብሔርን እንዴት አስከብረው እንዳለፉ ደግሞም እንዲያስቡ እስቲ እግዚአብሔር የተጠቀመባቸውን አባቶች እስቲ አስቡ። አንድ በመከራ ውስጥ ያላለፈ ሰው ጥሩልኝ። አንድ ያልተፈተነ ሰው ጥሩልኝ። እግዚአብሔር አምላክ በፈተና ውስጥ በሚያልፉ ከበግ እረኝነት አነሳሁ እያለ እግዚአብሔር አምላክ በብዙ በተፈተኑ ባሪያዎቹ ይጠቀማል። ለምን? በፈተና ጸንቶ ያለፉ ሰዎች ሰይጣንን ይቋቋማሉ፣ ስጋን ይቋቋማሉ፣ ኃጢአትን ይቋቋማሉ፣ አመፅን ይቋቋማሉ፣ የዚህን ዓለም ወገኖች ስውር አሰራር ይቋቋማሉ። በፈተና ውስጥ እግዚአብሔር ጽኑዓንን፣ ኃያላንን፣ ወታደሮችን፣ ተዋጊዎችን ያወጣል። ለምን ነው ማንመካው? በመከራ እግዚአብሔር ክርስቶስን እንዲመስል በመከራም እግዚአብሔር በመከራ ብቻ አይደለም እግዚአብሔር ክርስቶስን ወደ መምሰል የሚያመጣኝ ግን በመከራም። ለዚህ ነው በመከራም የተባባልነው፣ በመከራችንም የተባባልነው። በመከራችንም እንመካለን። ለምን? በመከራችንም እግዚአብሔር ክርስቶስን ወደ መምሰል ያወጣኛል፣ ወደ ጽናት ያደርሰኛል፣ ወደ ጋድሊ ካራክተር እግዚአብሔራዊ ወደ ሆነ ባህሪ ያሳድገኛል። እግዚአብሔር ወገኔ የተፈተነ ባህሪ በእግዚአብሔር ፊት ይዤ እንድቀርብ ያደርገኛል። ይሄን ብቻ አይደለም፣ የተፈተነ ባህሪ ክርስቶስን የሚመስል ባህሪ ደግሞ ምን ይላል? ደግሞ ተስፋ ያደርጋል። እንደዚህ ነው የሚለው ቁጥር 3 ላይ ነኝ። ትዕግስት ፈተናን፣ የተፈተነ ባህሪ ደግሞ ተስፋ ያደርጋል። ለምን ወገኖች? ክርስቶስን የሚመስል ባህሪ፣ የመንፈስ ፍሬ ያለበት ህይወት፣ ጽድቅ ያለበት ህይወት፣ ክርስቶስ የሚሸት ህይወት የክርስቶስን መምጻት በኮንፊደንስ ነው የሚጠባበቀው። የጌታን ምጽአት የክርስቶስን መገለጥ በኮንፊደንስ ነው የሚጠባበቀው። የተፈተነ ባህሪ፣ የተቀደሰ ባህሪ፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በምድር ላይ የሚያደርግልን የትኛውም ቁሳዊ ነገር፣ አላፊ ነገር፣ ጠፊ ነገር ለዛ ቀን ዋስትና አይሆንም። እግዚአብሔር ሰጠ፣ እግዚአብሔር ነሳ የሚባልለት ነው። እግዚአብሔር የማይነሳውን ግን ልንገራችሁ፣ በመፈተን ውስጥ በመከራ ውስጥ በማለፍ ውስጥ ኢየሱስን የሚመስል የኔ እህት ኢየሱስ የሚሸት ካንቺ የሚበላ የሚገመጥ ፍሬ ኢየሱስ ጌታ ነው። የሚገመጥ ፍሬ፣ ህይወት የሚሰጥ ፍሬ፣ በመከራ ውስጥ ለሚያልፉት የሚተርፍ ፍሬ እግዚአብሔር ካንቺ ያወጣል። ስለዚህ በመከራችንም እንመካለን። ምንም እንኳን በዚህ ምድር ብዙ ነገር የሚያስፈልገን ቢሆንም ደግሞ ለሚያስፈልገንም ብንጸልይም ነገር ግን ወገኖች የዛኑ ያህል ደግሞ በፈተና ውስጥ በምናልፍበት ጊዜ አንፈራ፣ አንሸማቀቅ። መከራ አልባ ህይወትን፣ መከራ አልባ ኑሮን፣ መከራ አልባን አገልግሎት የእግዚአብሔር ቃል አላለንም። በዓለም እስካላችሁ መከራ አለባችሁ፣ ነገር ግን አይዟችሁ አይ አም ዊዝ ዩ እኔ ከእናንተ ጋር ነኝ፣ ዓለምን ደግሞ አሸንፌዋለሁ፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለን ጌታ ከእኛ ጋራ ነው። አንፈራም። ይልቁኑ እግዚአብሔር በፈተና ውስጥ በሚያስገባን ጊዜ ጌታ ሆይ ምን እየሰራ ነው? ስራህን ጨርስ፣ ስራህን ስራ። ምን ልታደርግ ወደድክ በልቤ? ምን ልታደርግ ወደድክ በህይወቴ? ምን ልታደርግ ወደድክ በኑሮዬ ብለን እግዚአብሔርን ልንጠይቅ ያስፈልጋል። ከዚህ በተቃራኒ ግን ወገኖች አመለካከታችን ቅድም እንዳልነው ራሳችን ላይ ካተኮርን፣ ዝም ብለን ሃይላይቱ ላይ ካተኮርን፣ እግዚአብሔር በቃ በጎን ብቻ የሚሰጥ አድርገን ካየነው ግን አመለካከታችን ይበላሻል። ከዛም የተነሳ የመከራ ጊዜን ወገኖች የምናይበት እይታ የምናይበት መነጽር ዲስቶርትድ ይሆናል፣ ይበላሻል። ያ ሲበላሽ ደግሞ የመከራ መንገድ ይከብደናል። ለምን? እኛው ራሳችን ከመከራው ጋር አብረን ራሳችን ላይ መከራ ስለምንሆን። አሁን ብዙ ሰው ዛሬ ከመከራው በላይ በራሱ ላይ መከራ የሆነው ለዚህ ነው። ተሰባብሮ በቤቱ የሚቀር ተሰባብሮ ከእግዚአብሔር ቤት የሚርቅ ብዙ ሰው ለዚህ ነው። ሰይጣን ደግሞ ያን ልክ ነሽ በርቺ ዩ አር ራይት ልክ ሔዋን በእግዚአብሔር ላይ እንደተነሳች እንዳለች እንዳለች አንተ ለካ አላወቅኩም፣ ለካ ለራሱ ነው እንደሱ እንዳንሆን አይገርምም? እንዴት እንደሚያምር ደግሞ ፍሬው እንዳለች አብራው ስንት ዓመት እንዳልኖረች እንዴት እንደሚያምር እንዴት እንደሚያጎመጅ እንዴት እንደሚያጓጓ አይገርምም እንዳላለች ወገኖች ብዙዎች። ለዚህ ነው የእግዚአብሔር ቃል እንደዚህ የሚለው በሁለተኛ ቆሮንቶስ 11 ላይ እባብ ሔዋንን እንዳሳታት በክርስቶስ ላይ ያላችሁ አመለካከታችሁ እንዳይበላሽ እፈራለሁ የሚለው ጳውሎስ። ለዚህ ነው የመጨረሻው ወገኖች ሆይ ስንጨርስ በመከራ የምንመካው ለምን ነው? መከራ በዚህ ዓለም መጻተኞች፣ መንገደኞች፣ ስደተኞች መሆናችንን ገና በመንገድ ላይ ያለን መሆናችንን ገና ከፊት ሀገር እንዳለን መከራ የሌለበት ሀገር እንዳለን ገና ወገኖች መንግስት እንዳለን ገና ተስፋ እንዳለን የሚያሳይ ነው። አዎ
የእግዚአብሔር ቃል በዘፍጥረት ምዕራፍ 3 ላይ እንደ ኤግዛይል ከዛ እንደወጣን ተሰደናል። ከዛ መንግስት አይታቸዋል። ልክ ሲምቦሊክ በሆነ ምሳሌ ከኤደን ገነት ተሰደን በወደቀ ዓለም ነው አሁን ያለነው። ነገር ግን ሁለተኛይቱ ኤደን፣ አዲስቱ ኤደን ከፊታችን አለች። አሁንስ መንገደኞች፣ ተጓዦች፣ መጻተኞች ነን። ስለዚህ የዛሬውን ትተን የሚመጣውን እናፍቃለን። ጠዋት እንደጸለይ ነው ኢየሱሳችን ይመጣል፣ ጌታችን ይመጣል። እሱን ፊት ለፊት እናየዋለን። ያ ለዚህ ነው ኢዮብ ምን እንዳለ ታውቃላችሁ? በዛ መከራ ውስጥ እንደሆነ አይታችሁ ይሄ ቁርበቴ ሲጠፋ አለ፣ ይሄ ቁርበቴ ሲበላሽ መድኃኒቴን ፊት ለፊት አየዋለሁ። ኦ ሃሌሉያ፣ ኦ ሃሌሉያ። ኢዮብ ምንድነው ተስፋ? እግዚአብሔር ይመልስልኛል ልጆችን፣ እግዚአብሔር ይመልስልኛል ግመሌን አለ። አዎ ሊያደርግ ይችላል፣ ስሙ ይባረክ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ለሱ ስሙ ይባረክ። ተስፋዬ ግን አለ እኔ መድኃኒቴ ፊት ለፊት አየዋለሁ። ይሄ የቆሰለው ቁርበቴ፣ ይሄ እንደዚህ የተመታው ቁርበቴ ሲወልቅ፣ ሲያልፍ፣ ሲጠፋ፣ ሲበሰብስ ግን የማይበሰብሰውን ክብር አያለሁ። ጌታዬን መድኃኒቴን ፊት ለፊት አየዋለሁ አለ። እሱ ነው ተስፋችን። መከራ እሱን ያስታውሰናል። መከራ ወገኖች ለሌሎች ወንድሞችና እህቶች እንድንመች፣ ሌሎችን እንድናገለግል፣ በመከራ ላሉት እንድንራራ፣ በመከራ ላሉት ወገኖች መጽናናት እንድንሆን ያደርገናል። ይህንን ቃል አንብቤ እጨርሳለሁ። ለሰው ሁሉ ከሚሆነው በቀር በምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። እግዚአብሔር ከፈተናው ጋር መውጫውን ያደርግልናል። እግዚአብሔር ይረዳናል። ግን ዛሬ በፈተናችን አንፈር። ለምን እናፍረ? ለምን ታፍሪያለሽ? አንገትሽን አትድፊ። ሰይጣን በዚህ በመከራ ውስጥ በምታልፊበት ጊዜ በሚያመጣቸው ድምጾች አያድክምሽ የኔ ወንድም። የሚወድሽ ነገር ሁሉ ለበጎ እንዲሆን የሚያደርግልህ አምላክ በዙፋኑ ላይ ነው። እርሱ ከዚህ መከራ በጎን ነገር ያወጣል። የሞተ ከሚመስለው ነገር ማር ያወጣል። የጠፋ ከሚመስል ነገር በጎን ነገር ያመጣል። አውቃለሁኝ ብቻዬን ነኝ፣ መከራዬ ከብዶኛል፣ ምን ላድርግ የምትሉ እንዳላችሁ ይሄ ነው ምክሬ። በዚህ ቃል ነው ጸልዬ የማበቃው። እነዚህ ነው የምለው። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ፣ እምነታችንን እንጠብቅ ይላል። ከኃጢአት በቀር በነገር ሁሉ እንደኛ እየተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ይኸውልሽ የኔ እህት፣ የኔ ወንድም፣ መከራ ውስጥ ያለፈ መከራ የሚገባው መከራ ውስጥ አልፎ ያየ የደም ላብ አልቦት ያየ ጌታ ነው ያለ። he understands፣ ይገባዋል። ወደ ጸጋው ዙፋን ግባ። እሱ ሊረዳ፣ እሱ ሊያግዝህ፣ እሱ በህይወት ሊሰራ፣ እሱ ካንተ ጋር ሊሆን እጁን ዘርግቶ አብሮሻለ። ኢየሱስ ክርስቶስ ጌታ ነው። በመከራችን አናዝንም፣ አናፍርም፣ አንሸማቀቅም፣ ተስፋ አንቆርጥም።